Taraş dersi yani konju lezzet konju oldu yilat kasoga sami hullu madde var ya dedi. Alo. Ha yani konju ne iş? Alla yilin nuru tena di di şu an. Oh batam. Ha ekor yani konju bak kata batam. Tapi samon sıra zaman bazar bi. Bazar mı tamu sen ad batam sıra zaman bazar bi lezzet ne var kalıp bir şey. አሁን እንግዲህ እንደማይደሞ ከዳሜ ጧት ነው ስለዚህ መገናኘት እንችላለን እሺ በቃ ያቺ ተለምደች ቦታ እዛ ጋር እንገናኝሽ እሺ ኦኬ በቃ ተማም እሺ በቃ መጣሁ እሺ አሁን መጣሁ ያለ እሺ ለቆንጆ አ መጣሁ ነው መጣል ይችላል ዛሬ እስከ መቼ ነው እኔና አንቺ ቡጭ የምንገናኘው ለምን ነው እዩት ማማስ አማሉስ ትሽብ ዛሬ ለምን ነው ከኔ ጋር ማን ነው እዩት ግዴታ ነው ታዲያ እስከ መቼ ነው ሁሉ ጊዜ ውጭ የምንገናኘው ሁሉ ጊዜ ውጭ እንዴ ልደበርኩሽ እኔ አላልኩ ታዲያ እስከ ዛሬ ጠብቅ ግን ሁሉ ጊዜ ነው እሺ ብለሽ ቤት አትሄጂ እስከ ዛሬ ጨክን ብለሽ ምን ቤት ዛሬ ጨከን ብለሽ ወይኔ እኔ ፈራለሁ አራት እኔ ስተኝ ምባል ለመስለሻ እዛ አላልኩም እና ታዲያ ምን ማለት ፈልገሽ ነው ሰው ቤት ምን ፈራለሁ አረ እባክሽ እኔ ገና እንደ ሰው እየቆጠርሽኝ ማለት እኮ ነው ማለትም እንደ ሌላ ሰውም እያሰብሽኝ ማለት እኮ ነው አልወድልሽም ማለት ነው እኔ እሱማ ወድቼካለሁ
እና ታዳ ሞዴልሽ እንደ እኔ እንደሞ እንዳውቀው ቤት ወስጄሽ ከዛ በኋላ እንደምትወጂኝ አሰብ። ኡፍ ግን ፈራ። ለምን? ከዚህ በፊት እንጂ አላውቅም። በቃ ዛሬ ከዛሬ ጀመርሽ ደግሞ ሊመጂኝ ምንድን ነው? እሺ ካልክ ሊመኮር። አዎ እንደዛ ነው ባለው። ቢነ ቆንጆ ነው እንዴ? ነው ቤት ወደሽ? አዎ ቆንጆ ነው። ልክ እንዳንቺ ቆንጆ ነው። በጣም አርገን ማመሰግኖሽ። ሻይ ቡና ምን ልበልሽ? እኔ ውሃ ብቻ ይፈልጋል። አዎ ውሃ ብቻ ፈልጉ። ሳይ በቃ አትግደዱ። ምን ለሚፈልግ ነገር ላምጣልሽ? እኔ ምንም አይፈልግም። በቃ እሺ ካልሽ ደሞ ላምጣልሽ። እሺ ይሁን እንግዲህ የኔ ቆንጆ አመጣው ልስጣች። እሺ እሺ የኔ ቆንጆ እኮ ብዙ ጊዜ አስለፋሽኝ። ውጭ ውጭ በደረቅ ብቻ ያስለፋሽኝ ነበር እና ደግሞ ዛሬ አግኝቻለሁ። እርግጠኛ ነኝ ደግሞ እንደማጨክም። ምንድነው የምታወራው? ያው ስለኔና አንቺ ጉዳይ ነው እንግዲህ። ማለት እስቲ ግልጽ አድርግልኝ። ማለቴ ስንት ጊዜ ስመኝሽ የነበረው ታውቃለሽ ደግሞ አንቺ በጣም ደሞ እንደሞልሽ ታቃለሽ አይደል? መሰግናለሁ። ያገርል ተወልደሽ ሲያደክሽ ይመስል ለዚህ ነው እንደዚህ ምኮላተፈው። ኢትዮጵያ እኮ ብትወለጂ ኖሮ እንደዚህ አትኮላተፍ ነበር። እንግዲህ ምን ላርግ? አንቺ ማም ታርጋለሽ። አባትሽና እናትሽ ነው ጥፋተኞቹ። እነሱ እኮ እዚህ ባይወልሽ ኖሮ በጣም ጎብዝ ነበርሽ። አሁን ስለዚህ በደረቁ እኮ አወራን አጨክኝ ቢኛር አታስ ገደደኝ። ማስገደድ እኮ አይደለም በጣም ስለሞልሽ ነው። አሁን እንደዚህ እንደዚህ አሁን ልብስሽን ባንተሽን አሁን ልከለ ላይ ደሞ ላሳይሽ። ምን ይሃብ ደሞ ላሳይሽ? እሺ ካልክ ነይ ላሳይሽ። እኔ አጋጣሚ ስራ ቦታ ሲሄድ መዳሜ ዛሬ የሚሄድበት ቦታ አለ ወደ ቤትሽ ግቢና ነገ ትመለሻለሽ ብላኝ ወደ ቤት ፈጥቼ ነበር። እሺ ከተመለሽ በኋላስ? እሺ ከዛ ማመንታ ከቡ በኋላ ታጋባኛለ? አረ ምን ችግር አለ? አንቺ ደሞ የመሰለሽ ቆንጆ ማለትሽ። እሺ እንደዛ ከሆነ አትጫነቂ። እሺ ነው ቆንጆ ባረክሽ። ታረክሽም ታረክ ምን ችግር አለ? ይወለዳል። እሺ ነው ባለ የለም እንዴ? ወዴት ትሎ ነው? የሴት ቦርሳ ከተመቶ ነው? የሴት ትመጣለች ያለው እዚህ ቤት የሴት ቦርሳ ጭራሽ ቆይ ዛሬ ባለ ለውበት ቦታ አስራ ሁለት ነው ማለት ነው። እኔ ተከሰተ እንደ ሽኩት ነው የሚከተፈው።
ድሩዝ ነው ትንሽ ማረጋቸው ደስ እንት ተቆ ሰጥቶ አይተኝ ለምን ከመውጣት ወጣ ሲል ጠብቆኝ ከሰጥቶ አይተኝ ጭራሽ ያለ እንሱን ከበዚ መከታተል ማስተዛል አለብኝ እንዴ ለምን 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 ጀነበራሻል እንዴ ነገር ነው ማረጋላቸው መክተፈ ካልቀረ ለምን ደረገ ውሃ በጫው አብርቼ ይታቸው ነው ማብራሽ ደም ዘይትን ጨምረበት አፈራለሁ ታገኛለህ ያለ ዛሬ ያለው ሁለታችሁ ማትኖሩ ሁለታችሁ እ ሽንት ቤት ገብቼ ወጣው እሺ እኔ ቆንጆ በቃ ተብግሻለሁ እንዴ የማን በርሳ ነው ወይኔ ጉዲ ፈላ ወይኔ ጉዲ ፈላ ወይኔ ጉዲ ፈላ ምን ነው ወየጂ ስከው ይደች ቆየች ምን ነው እ? ዋ ሞተር ልታጣም ነው እንዴ? እንዴ? ሞቱ ደግሞ ሰታጠብ ወይ ትይረሽ ደግሞ የኔ ቆንጆ ትይረሽ ወይኔ ወጡ እንዴ ያንተ ቆንጆ ሰሪት አሁን መሐመድ ፋቲሽ ግን ስንት አመት ተፈረደብሽ 3 አመት ተፈረደ
ይሄው በሶስት ደቂቃ ውስጥ እነሱን ጥለሽ ነው የምትሽ ነበር። የሶስት ደቂቃ መጥፎ ውሳኔ ትልቅ ችግር አለው። በሶስት ደቂቃ ጥሩ ነገር ብታስቢ ኖሮ እዚህ አደርሽ ነበር። አሁን ይኸውልሽ አንቺም ጥሩ ነገር ሰርተሽ አይደለም የምትጣሽ፣ እኛም ጥሩ ነገር ሰርተን አይደለም እዚህ ተገናኘነው። ስለዚህ የእስር ቤቱን የቤታችን ብናደርግ ማክበር አለብሽ። እኛም ምንልሽ የምታረጊ ከሆነ ከእኛ ጋር ተስማምተሽ ትዘልቂያለሽ ማለት ነው። Hey, what?